ይኸው ልጆቼ እንግዲህ ምን አድርጋችሁ ነው የመጣችሁት? ናቲ ስል ሰጣችኋ? ብዙ ሸቀራችሁ? እንኳን አደ ናቲ እያናገርኳችሁ ነው። ምን ሰጣችሁ መጣችሁ? ስለዚህ እነዚህ ይኸው እንድትሰብስቡ እንደዚህ ሰፈር ልጆች ይኸውላችሁ ተሰብስበው እንኳን አደረሳችሁ ብሎ መጡ። ይሄ ቀውላላ ግን ለምንድን ነው ጃኬትን አውልቀ እንደሱ አውልቀ? አዎ የምን ጥቁር ነው? በአዲስ ዓመት ነጭ መልበስ ነው እንደ ጻር። ና ናውጣ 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 ናውጣ። ይኸውላችሁ ይሄ የለግጣፉ ልጆች ናችሁ እንዳሉ። እነዚህ ብቻ መሰላችሁ? ይኸውላችሁ ቆይ እንደሱ እንደዚህ እንዳሉ ላሳያችሁማ። ሴቶቹ ደግሞ እዚህ ጋር ይኸውላችሁ፣ እነ ጾብ ድንቅ ይኸውላችሁ። እነዚህ ደግሞ ሴቶቹ አሉ ይኸውላችሁ። ኑ ሁላችሁም ና ቆንጂት ይኸዋት። እነ ጾብ ድንቅ ናቸው ይኸዋቸው። ልጆችም አሉ ይኸዋቸው። ይኸው እየጨፈሩ ናቸው እነዚህ ወንዶች። አበባ ይሰጣሉ ይኸዋቸው። ይኸዋት ይህኔ ጭውዬ። እሺ እሺ፣ እኩያሽን አገኘሽ? በሉ ልጭ። አሁን ወዴት ልትመጡ ነው? እኔ ቤት ሬብስ ማሞልድ። ብዙ ሸቀላችሁ? ኑ እንጂ ተከላከሉ። ብዙ ጨፍ። ኑ እስኪ እዚህ ጋር ኑ፣ እዚህ ጋር ኑ፣ ኑ እዚህ ጋር ኑ፣ እዚህ ጋር ቆም በሉ፣ እዚህ ጋር ቆም በሉ። ወደ እዚያ ጠጋ ጠጋ፣ ወደ ኋላ ጠጋ በሉ። ኑ እንደዚህ ወደ እዚያ ጠጋ በሉ፣ ሰብሰብ በሉ እሱ ጋር። አዎ ይኸዋችሁ ወንዶቹ እንደዚህ ይኸውላችሁ። ብዙ ብር አገኛችሁ? እስቲ አሳይ። ማን ነው በገንዘብ ያዥ? እስቲ አሳይ ስንት ብር ሸቀላችሁ? ይዋት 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 ይዋት። እስቲ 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 ረረረረ እስቲ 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 ረረረረ። ኦሆሆሆሆ በቃ በቃ መልሽ። ብስኩቱም ተሸልማችኋል። በቃ በጣም ጥሩ። አሁን አበባዮች ልትጨፍሩን አይደለ? በሉ ሂዱ ጨፍሩ። በሉ ይሄው ሂዱ። ወሰይ ሂዱ። ተላቀቋ ተላቀቁና ጨብጭባ ከበሩ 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 ምቹ አጨብጭው። ተላቀቁና ከበሩ ምቹ ከበሩ። እሷ ትምታ እሷ ትምታ። ምቹ ክያ አንቺ ምቹ አንቺ ምቹ። እኔ እሷ ስጫት እስቲ ምቹ ያዥውና። አዎ አዎ በሉ እንጂ ኧረ ኧረ በሉ። የመሰለታ አትክልት መስለ የለዳመራው ንፍሮ ቀቅዬ ብላ ብለው ጉልቻ አንስቶ ጎኔን አለው ከጎኔም ጎኔ ኩላሊቴን እናቴን ጥሯት መድኃኒቴን እሷን ብታጡ መቀነታን ይሸታልና እሷን እሷን አዳይ የብር ሙዳይ ኮለል በይ ሄሎ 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 ደሊሎ አይ እቲ አበባይ ማን ወለደሽ እንዲመልምሎ አይ ወለደችኝ እንዲመልምላ ላፈ ንጉስ ድርሽ ብላ ካፈ ንጉስ አምስት ወልጅ አታጨበጭቡ አንዱ ዳኛ አንዱ መልከኛ አንዷ ሴት የሽመቤት አንዱ ቄስ የሚቀድስ አይ አይ እውዬ እዋውዬ ካሽከተዋውዬ ጌቶች አሉ ብዬ ገባው ሰተት ብ እውዬ እዋውዬ ካሽከርተዋውዬ ጌቶች አሉ ብዬ መጣው ሰተት ብዬ። ኧረ በሉ እኔ ዝም ስል ዝም። እንደዚህ ነው ሙሉ ቀን ስጨፍሩ ያላችሁት? ማን ነበር የሚያወጣው ዘፈን? ቀድሞ የሚያወጣው ማን ነው? አበባዮሽ ማናማ
በሉ ጀምሩ እንደገና ጀምሩ አበሉ አሁን እኮ እኔ ነኝ ያልኩላችሁ እናንተ ሌሎቹ ደግሞ ተቀበሉ በደም ጉልበት ጉልበት ይሄው ይሄው ሽልማት ይሸታል ዶሮ ዶሮ ዳቦ አትበሉም? ዳቦ ልስጣችሁ? በቃ ሂዱሽ ሂዱ በቃሽ ሂዱ በሉ ተጫወቱ Thank you.